አምላኬ አምላኬ መድኃኒቴ መድኃኒቴ ቤዛዬ ቤዛዬ ኢየሱስ ክርስቶስ ኢየሱስ ክርስቶስ ዛሬ በዚህ በማዕከለ ዮርዳኖስ ገብቼ ስጠመቅ እንቆቅልሼን ሁሉ አስወግድልኝ። ለልጆቼ ለቤተሰቤ ለሀገሬ ሰላምን ክብራንና ክብራት መንገደኞቻችን እንኳን በደህና መጣችሁ። ይህ ኤላኮቴት ያስጎብኝ ድርጅትና ቋንቋይነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው። መድኃኒዓለም ኢየሱስ ክርስቶስ ለአብነት የተጠመቀበት አብ በደመና ሆኖ የሞተው ይብሉ ድንጽ ያሰማበት የሥላሴ ምስጢርም የተነገረበት ታላቅ ስፍራ ነውና እዚህ እንግዲህ የተከናወነው ምስጢር ቀላል አይደለም። አሁን እኛ በጋራ የምናረጋው ታሪኩን ስለምናውቀው ከመጣን የእምነት ሰዎች ነን አይደለም? ጉዟችን በእምነት የተሞላ አምነን ያመነው እንደሚፈጸምልን የተቀበልን ኦርቶዶክሳውያን የተዋህዶ ልጆች ነን እዚህ ያለን። ስለዚህ አባቶቻችን እንደዚህ አይነት የቃል ኪዳን መሬቶች ሲገኙ አድርጉ ያሉንን እናደርጋለን ማለት ነው። ከኔ ቀጥላችሁ ሁላችሁ ምን የምለውን ትላላችሁ? እጃችሁን እንደዚህ አርጉ። አምላኬ ኢየሱስ ክርስቶስ አንተ ተጠምቀህ ካንተ ጋር ህብረት እንዲኖረን ስላደረከን እናመሰግናለን። እግዚአብሔር ኢየሱስ ክርስቶስ አንተ ሰው ወዳጅ አንተ ሁሉን የምትወድ አንተ የፍቅር አምላክ ዛሬ በዚህ ቅዱስ ስፍራ ስጠመቅ ካንተ ጋር ህብረት እንዲኖረኝ አድርገኝ። አምላኬ እኔ በዚህ ለመጠመቅ የበቃው አይደለሁም። በምህረትህ ብዛት ወደዚህ አምጥተኛልና አመሰግንሃለሁ። አምላኬ አልለወጥ ያለ ልቤን ዛሬ ስበርልኝ። አምላኬ ጸሎቴን ተቀበል። አምላኬ መድኃኒቴ ቤዛዬ ኢየሱስ ክርስቶስ ዛሬ በዚህ በማዕከለ ዮርዳኖስ ገብቼ ስጠመቅ እንቆቅልሼን ሁሉ አስወግድልኝ። ለልጆቼ ለቤተሰቤ ለሀገሬ ሰላምን ስጠልኝ። አባታችን መንግሥትህ በከመ በሰማይ እንደሆነች እንዲሁም በምድር ትሁን። ዛሬ በደላችንን ይቅር በለን እኛም በደል ይቅር ወደ ፈተና አታግባን ከክፉ አድነን ለዘላለም
እግዚአብሔር አንቺ ጋር ነውና ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ ስንጠመቅ ከክርስቶስ ጋር አንድ እንሆናለን፣ አሮጌ ማንነታችን ወልቆ አዲስ ማንነት ክርስቶስን እንለብሳለን ብሎ እንደተናገረ እግዚአብሔር አምላክ አዳማዊ ማንነታችን፣ የወደቀ ማንነታችን፣ የረከሰ ማንነታችን ነጽቶ ክርስቶስን የምንለብስ ያድርገን። አሁን ትልልቆቹ እዚህ ላይ መጣችሁ፣ ቁጭ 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 ትላላችሁ። ወጣቶቹ በዛ ከኋላ ግቡ። በዛ የሰፈረው ማለት ነው። ተፈቅዶ ነው እዚህ ላይ የሚደረገውና የሀገራችንን ፊደል ራሱ አይተናል። በዓለም ላይ የሰማችሁኝ ስንት ሀገራት ይገላላል? ግሪክ ደግሞ ኢትዮጵያ Thank you.
ቃና ምስጋና ላቅርብ ለስላሴ ምስጋና ላቅርብ ለስላሴ በእጁ እጀቹ ልጅ ምስጋና ላቅርብ ለስላሴ ስሉስ ቅዱስ ያከብራሉ በዓለም ዓለም ያደርጋሉ በስላሴ ከብር ያለው ልጅነትን አግኝቻለሁ በስላሴ በስላሴ ከብር ያለው ልጅነትን ምስጋና ላቅርብ ለስላሴ ምስጋና ላቅርብ ለስላሴ በእጁ በረከት ተማረከች ነፍሴ ምስጋና ላቅርብ ለስላሴ አማን በአማን አማን በአማን አማን በአማን አማን በአማን መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም መንግስተ ስላሴ ዘለዓለም እውነት በእውነት እውነት በእውነት እውነት በእውነት እውነት በእውነት የስላሴ መንግስት ዘለዓለም ናት የስላሴ መንግስት የዘላለም ናት የስላሴ መንግስት የዘላለም ናት የስላሴ መንግስት የዘላለም ናት እውነት በእውነት እውነት በእውነት አይሰማም ወላዲተ አምላክ ለኛ ልዩ ናት እመብርሃን ለኛ ልዩ ናት ወላዲተ አምላክ ለኛ ልዩ ናት እመብርሃን ለኔ ልዩ ናት ክብራንና ክብራት መንገደኞቻችን እንኳን በደህና መጣችሁ ይህ ኤላኮቴት ያስጎብኝ ድርጅትና ቋንቋ የነሽ ሚዲያ በጋራ በመሆን ወደ ኢየሩሳሌም ያዘጋጁት በረራ ነው።